ይህ የቤተ ክርስቲያናችን የተዋህዶ ድምፅ ነው። በሽታ ከገባ ጊዜ ጀምሮ በሊቀ ትጉሃን ባታይ ገብረ መስቀል አማካኝነት ሁላችሁም እንደምታስታውሱት ከ1100 በላይ ዜጎችን በአጼ ነብለ ድንግል ትምህርት ቤት ግቢ ውስጥ ድጋፍ አድርገናል። እርሳቸው እያደረጉልን ድጋፍ ያው ዘርዝረን በዚህ ቦታ ላይ ምንጨርሶ አይደለም። ህዳሴው ግድብ ኦልሞስት ግንባታው እየተጠናቀቀ የመጀመሪያው የውሃ ሙሌት በስኬት መጠናቀቁ በጣም ደስ የሚል ነው። ይሄንን መነሻ በማድረግ እርሳቸው ደግሞ አጠቃላይ የ155,000 ብር ቦንድ ከወለድ ነፃ የሆነ ማለት ነው ገዝቶ ለእኛ ገቢ አድርጓል። እናንተንም እርሳቸውንም እንኳን ደስ ያላችሁ ልል እፈልጋለሁ። አሁንም ሌላው ለ16 ወጣቶች ማለት ነው መንጃ ፍቃድ እንዲማሩ ፈቅዷል። ልክ እንደዚህ ተደራጅቶ ለሚሰሩ ወጣቶች ደግሞ ጥሪት ማፍሪያ ሀብት የለንም ሲሉ በጣም የተቸገሩ ማለት ረዳት ወገን ለሌላቸው ወጣቶች ከ40 በላይ ወጣቶች ለእያንዳንዳቸው 5,000 ብር እየሰጡ ጥሪት ማፍሪያ ማለት ነው እኛም ጭምር እያረጋገጥን ጥሪት ማፍሪያ የላቸውም እያለን እያረጋገጡ ድጋፍም አድርጓል። ይሄ ትልቅ ስራ ነው። እንደገና አሁን በዛሬው ዕለት ደግሞ ለወረዳ አስተዳደር ራሳቸው ቢሮ ድረስ መጥተው ማለት ነው የተቸገሩ ሰዎችን አቅም የሌላቸውን 200 ሰዎች ለዩና ላኩልን። እኔ ደግሞ አቅሜ የፈቀደው ነገር ላድርግ ብለው ለ200 ሰው 25 ኩንታል ይሁን እዚህ እንደምታዩት 25 ኩንታል ስንዴ ገዝተው በተጨማሪ ደግሞ ለ200 ሰው ለእያንዳንዱ አንድ ሊትር ዘይት ለ200 ሰው ዘይትም ጭምር ገዝተው በዛሬ ዕለት ሊያበረክቱ ነው። እንኳን ደስ ያላችሁ። ወረዳው ውስጥ ያሉ በዝቅተኛ የኑሮ ደረጃ ላይ ያሉ የህብረተሰብ ክፍሎችን ከወረዳ አስተዳደሩ እንዲሁም በየደረጃ ካለው ከመንግስት አካል ጋር በመሆን እየተሰራ ያለውን የልማት ስራ ለመደገፍ መንግስት የሚወጣውን የራሱን ድርሻ እየተወጣ ግን ከመንግስት ጎን ሆነው ደግሞ የመንግስት ስራ ብቻ ውጤታማ ስለማያደርግ ህዝብና መንግስት አንድ ላይ ሆኖ የህብረተሰቡን ለውጥ ለማረጋገጥ በሚያደርጉት አስተዋጽኦ ውስጥ ድርሻቸውን እየተወጡ ስለሆነ በክፍለ ከተማ አስተዳደሩ ስም እንዲሁም ይህንን ድጋፍ እያገኘ ባለው የወረዳ ነዋሪው ስም ታላቅ ምስጋና ለማቅረብ እወዳለሁኝ። እውነት ለመናገር በግለሰብ ደረጃ ራስን አሳልፎ መስጣት ነው ሊሆን የሚችለው ማለት ነው ድጋፋቸው። ይሄ ተሞክሮ ይሄ ልምድ ሁሉም የህብረተሰብ ክፍል ላይ በየአካባቢ መለመድ ያለበት ትልቅ ልምድ ነው። ዋጋቸውን ኦልሬዲ ከፈጣሪ ዘንድ አግኝተዋሉ። እኛም በተደጋጋሚ እናመሰግኖታለን ለማለት እንወዳለን ማለት ነው። ለወገናችን ከመንግስት ስራዎች ጎን ለጎን የተቸገሩ ዜጎችን በዚህ አስቸጋሪ ጊዜ ውስጥ ትኩረት ሰጥቶ አቅም ያላቸውን አካላትም እያሰባሰበ ድጋፍ በማድረግ ችግሩ እንድንሻገረው እያደረጉት ያለው ጥረት ሊመሰገኑ ይገባል። በእናንተ ስም ሞራል ብትሰጡልኝ ጠይቃለሁ። ይህን የአስተዳደሩን ጥሪ በመከተልም እንደ ባህታዊ ገብረ መስቀል ሌሎችም ወገኖች ከዚህ በፊት ድጋፍ ያደረጉ ይኖራሉ። ጅምሩ ወገናችንን ተስፋ የሚሰጥ የተጋረጠብንን ችግር እውነትም ልንሻገረው እንደምንችል የሚያሳይ በመሆኑ አባታችንም ከሌላው ሁሉ በተሻለ መልኩ እያደረጉ ያሉት አስተዋጽኦ በግሌም ቅድም ወንድሜ እንደገለጸው በክፍለ ከተማ አስተዳደርም ጭምር ላቅ ያለ ምስጋና አቀርባለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንግዲህ የፍኖተ አብርሃም የብዙሃን በጎ አድራጎት ማህበራችን በርካታ ስራዎችን
ሲሰራ ቆይቷል። እንደምታውቁት በአመት አምስት ጊዜ የነዳያን ግብዣ ምገባ እናካሄዳለን። ለ30 አመት በ1983 ዓመተ ምህረት ነው ይሄ ምገባ የተጀመረው በቀጨኔ መድኃኔዓለም ቤተ ክርስቲያን። ከዛ በኋላ ደግሞ የራሳችን ማዕከል ከጀመርን ጀምሮ በዚህ በማዕከላችን የሃይማኖት ልዩነት ሳይኖር ሁሉንም እየጋበዝ በአዲስ ዓመት በገና በትንሳኤ በግንቦት ማርያም እና በሐምሌ 7 ስላሴ ነው ምገባዎቹ የሚካሄዱት። በተለያየ የዘርፍ ደግሞ እንግዲህ እንጀራ በመጋገር በፀጉር ስራ በሹፌርነት በአጠቃላይ በዚህ በአራዳ ክፍለ ከተማ በየካ ክፍለ ከተማ እና በጉለሌ ክፍለ ከተማ ከ12,000 ያላነሱ ሰዎች አቋቁበናል። እግዚአብሔር የተመሰገነ ይሁን። አሁን ደግሞ ባለፈው ችግር ቢመጣ ችግር ቢከሰት ደግሞ እስቲ መጠባበቂያ ያስፈልጋል ብለን 40 ኩንታል መኮረኒ ገዝቼ አስቀምጫለሁ እዙ መጋዘን። ያ እንግዲህ መጠባበቂያ ነው። ያሁኑ ደግሞ ሐምሌ 7 የነዳያንን ግብዣ እናደርግ ነበረ። ይችን ስንዴ ለ200 ሰው እና ዘይት ለመስጠት ነው። የዛሬው የታሰበው 12 ኪሎ ተኩል ስንዴና 1 ሊትር ዘይት ነው። አንድ ሰው የሚደርሰው 12 ኪሎ ተኩል ነው ስንዴው የሚደርሰው። ዘይቱ ደግሞ 1 ሊትር ይደርሳል። 200 ሊትር ነው ዘይቱ። 1 ሊትርና 12 ኪሎ ተኩል ስንዴ ለ200 ሰው ይደርሳቸዋል ማለት ነው። ይሄ በሽታ እንግዲህ ብዙዎቻችንን የሚያስተዛዝብ ነው። አንዱ ሲበላ፣ አንዱ ሲራብ፣ አንዱ ሲቸገር ማየት አይገባምና እኔ ከህዝብ ያገኘሁትን ከመላው ዓለም የሚላክልኝን የሚረዱኝን ለህዝብ መልሸማዋል ነው። እግዚአብሔር ፈቃዱ ከሆነ ወገኖችን ለመርዳት ገዳማትን ለመርዳት እስካሁን ወደ 79 በመላው ኢትዮጵያ የሚገኙ ገዳማት ላይ ወደ 8 ሚሊዮን ብር በላይ አውጥተን እንዲደርሳቸው አድርገናል። ለመላው ኢትዮጵያ ገዳማት በገዳማትም ደረጃ ማለት ነው። ስለዚህ ህዝቡ ነው የሚያዋጣው። እኔ ብር የለኝ፣ ፋብሪካ የለኝ፣ ምን የለኝም። ግን የህዝብ ገንዘብ ለህዝብ መዋል አለበት። እጸድቅበታለሁ፣ ክብር አገኝበታለሁ ብለው የሚሰጡት ገንዘብ ለእናንተ ደግሞ በአግባቡ መድረስ ስላለበት ምስክር ባለበት መምጣት ስላለበት ነውና እነኛንም ሰጪዎች እግዚአብሔር ይስጥልን፣ እድሜ ይስጣቸው። ለእናንተም አመራሮች በእውነት ከህዝብ ጋር ተቀራርባችሁ ከግለሰቦችም ከድርጅቶችም ከተለያየም ተቀራርባችሁ ወገኖቻችን ይረዱ አገራችን ይደግ ብላችሁ ለምታደርጉት ተሳትፎ እግዚአብሔር እድሜና ጸጋ ይስጣችሁ። ይረዳችኋል፣ ደግሞ እግዚአብሔር ይርዳችሁ። እስካሁንም ይረዳችሁ ቆይታችኋል፣ አሁንም ይረዳችኋል። ኢትዮጵያ በልጽጋ ክብሯን እስክናይ ድረስ አብረን እንደግላለሁ። አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ደስ ብሎኛል። እግዚአብሔር ይስጥልኝ። ጤናቸውን ይስጣቸው። እናንተም ጤናችሁ ይስጣቸው። እንዴት ነው እስካሁን ሲረዷችሁ ነበር? አይ የለም፣ ለመጀመሪያ ጊዜ ነው ዛሬ። አዎ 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 በጣም ደስ ብሎኛል። ሲነግሩኝ ደስ ብሎኛል። ጎረቤቶች እግዚአብሔር ይስጣችሁ፣ እድሜ ይስጣቸው። ለሁላችሁም እድሜና ጤና ይስጣችሁ። በጣም ደስ ብሎኛል። እግዚአብሔር ያስባችሁ።
እግዚአብሔር ያስባችሁ እሳቸውን ምድሜና ጤና ይስጥልን ለእናንተም በነፍስ በስጋ ይሁንልን እግዚአብሔር አገራችንን ሰላም ያርግልን ኢትዮጵያን ዓለሙን ዙሪያ ሁሉ ይጠብቅልን ይሄንን የሚያሳቅቀንን በሽታ አውጥቶ ደስታ ያምጣልን እግዚአብሔር ይስጥልን ከዚህ ቀደምም አው አግንቻለሁ በኔ በትምርት ቤት በድንግል 10 ኪሎ ዱቄት አግንቻለሁ በሳቸው ዛሬም አገኘው ለእናንተም ላስተባበራችሁት እድሜና ጤና ይስጥልን ልጆቻችሁን ይባርክልን ለሳቸው እድሜና ጤና ይስጥልን ስሜ ማርታ ተስፋ ይባላለሁ እምኖረው ጉለሌ ክፍለ ከተማ እዚ ወረዳ አራት አካባቢ ነዋሪ ነኝ ከምለው ከመናገረው በላይ በጣም ደስታ ነው የተሰማኝ ለምን ዛሬ ብቻ አይደለም እሳቸው ለኛ ድጋፍ ሲያርጉ የነበረው ከዚህ በፊትም ይሄ በሽታ ከገባ ዱቄት ተሰጥቶናል እቤታቸውም ልጆቻችንን በየአመቱ ክረምት ሲመጣ ለልጆቻችን ደብተር ቦርሳ ይረዱናል እኔ ልጄ ትልቅ ልጅ አለኝ 17 አመት ቢያንስ ወደ 3 4 አመት ሆነው እሳቸው እየሰጡልኝ ነው የሚማረው በዛ ላይ ደግሞ ያው ይሄ ነው ብዬ በማልነግር ሁኔታ እሳቸው ለኛ ለ15 ሰዎች ሜቢ ብዙ ሰዎች ያቆናል ለ15 ሰዎች ልዩ ድጋፍ የተደረገልን ሰዎች መሃል አንዷ እኔ ነኝ ልዩ ድጋፍ ተደርጎልኛል 10 ሺህ ብር ድጋፍ ሲደረግ ማለት ነው ስራ እንድሰራ አድርገውኛል ልጆቼን ለምኜ ከማሳድግ ሰርቼ እንዳሳድግ አድርገውኛል እና እኔ ለእሳቸው ያለኝና የምናገረው ነገር በጣም ከምልህ ነገር በላይ ነው እዚህ ወረዳ ላይ ያረጉ ያለው በተለይ ደግሞ በሽተኛ የሆኑ እናቶችን አቅመ ደካማ የሆኑ ሰዎችን አቅማቸው የሌለውን እየዞሩ ከወረዳው ጋር ሆነው ይሄን ነገር ማድረግ አለብኝ እያሉ እያደረጉ ያለው ነገር ከምነግር በላይ በቃ ወጣት ሳይሉ አዛውንት ሳይሉ በጣም ያደርጉት ነገር ከምነግር በላይ ነው እየተደረገ ያለው ከሰጡት ነገር ከቁጥር በላይ በቃ ከጥሬው ከቁጥሩ በላይ እድሜና ጤና ይስጣቸው ጨምሩ መድኃኔዓለም ይሄን ነው የምለው ኢንጂነር ጤናው የዚህ ማህበር የቦርድ ዋና ሰብሳቢ አጭር የመግቢያ ንግግር አድርገው የማህበሩን ስራ አስኪያጅ ሪፖርቱን እንዲያነቡ ይጋብዛሉ። ወደ ኢንጂነር። የተከበራችሁ የስራ አመራር ቦርድ አባላት፣ የተከበራችሁ የጠቅላላ ጉባኤ አባላት እንኳን ለዚህ ለታላቁ አመታዊ በዓል አደረሳችኋል። ያለፈውን አመት በሰላም በጤና በፍቅር ስራችንን አቃንቶ ያደረሰን አምላክ ያመሰግነው። ዛሬ በቅዱስ ኪዳነ ምሕረት እለት ተሰብስበን የ2012 ዓመተ ምሕረት የስራ አፈጻጸምን ሪፖርት እንድናዳምጥና የ2013 ዓመተ ምሕረት እቅድና በጀት እንድናጸድቅ ጥሪያችንን ተቀበላችሁ። በዚህ ሰዓት ከተቀደሰ ቦታ በመገኘታችሁ የተሰማኝን ልባዊ ደስታ እየገለጽኩ የተዘጋጀውን የስራ አፈጻጸም ሪፖርት በማህበሩ ዋና ስራ አስኪያጅ በሊቀ ህሩያን ኢማነ ብርሃን እንዲቀርብ እየጋበዝኩኝ ስብሰባችንን የሰላም የፍቅር የአንድነት እንዲያድርግልን እመኛለሁ። አመሰግናለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአንድ አመት የስራ ክንውን ሪፖርት እንዳቀርብ ስለተፈቀደልኝ በልዑል እግዚአብሔር አመሰግናለሁ። ይህም ባለራይ ማህበራችን በስፋት ለመስራት እየተንቀሳቀሰ ይገኛል። ስለሆነም ለዚህ ለተቀደሰ ዓላማ የሁላችንንም ድጋፍና ትብብር ስለሚጠይቅ በጾም በጸሎት በሞያ በጉልበት በገንዘብ በማቴሪያል ያገዛችሁን የሃይማኖት ዕውቀት ማስፋፊያ ማህበር አባላትና ሰራተኞች ለዚህ ያደረሰን እግዚአብሔርን እያመሰገን የአንድ አመት ሪፖርት እቅድና ክንውን ጨምሮ እንደሚከተለው ተዘጋጅቶ ስለቀረበ እንድታዳምጡን በትህትና እጠይቃለሁ። ይህንን ሪፖርት አንብባችሁ አዳምጣችሁ መሻሻል ያለበትን እንድናሻሽል ሐሳባችሁን እንድትገልጹልን በአክብሮትና በትህትና እየጠየቅን ለወደፊቱም ድጋፋችሁ ምክራችሁ ሳይለየን አብረን እንድንሰራ ቸሩ አምላካችን ልዑል እግዚአብሔር በቸርነቱ ይርዳን እያልሁ የ2011 እና የ2012 የክንውን ንጽጽር ሪፖርት ያይዞ ቀርቧል። ይሄውም
2011 ዓመተ ምህረት ቅድና ክንውን የ2011 የገቢ ቅድ 1,703,100 የገቢ ክንውን 1,544,742 ከ29 በፐርሰንት 90.7 የ2011 የወጪ እቅድ 1,703,100 የወጪ ክንውን 1,514,068 ከ86 በፐርሰንት 88.90 የ2012 ዓመተ ምህረት እቅድና ክንውን የ2012 ዓመተ ምህረት የገቢ እቅድ 2,262,204 የገቢ ክንውን 2,807,254 ከ49 በፐርሰንት 124.7 የ2012 የወጪ እቅድ 2,262,204 የወጪ ክንውን እቅድ ማለት ነው 1,719,960 ከ43 76.04% የ2011ና የ2012 የገቢና የወጪ ንጽጽር የ2012 ክንውን ማለት ነው 111.60 በብልጫ አሳይቷል ማለት ነው። ስለዚህ የ2011ና የ2012 ዓመተ ምህረት ሲነጻጸር የ2012 በገቢና በወጪ ክንውን ብልጫ ያሳያል። ብልጫ ያሳየበት ምክንያትም የአባላት መጨመርና የበጎ ፈቃደኞች ስጦታ መጨመር መሆኑን ያሳያል። በዚህ መልክ ከቀጠለ ለመጪው የሥራ ዘመን ከዚህ የተሻለ የሥራ ክንውን እንደሚኖረን ተስፋ እናደርጋለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ለስሙ ይሁን። ወስብሐት ለእግዚአብሔር። አሁን አቶ ተስፋዬ ወደ መድረኩ ይመጡና የውጭ ኦዲተር ሪፖርት ያቀርባሉ። ለሃይማኖት ዕውቀት ማስተፋፊያ ማህበር ማህበርተኞች የውጭ ኦዲተሮች ሪፖርት በሃይማኖት ዕውቀት ማስተፋፊያ ማህበር ተዘጋጅቶ ቀርበውን ሰኔ 30 2012 ዓ.ም የተጠናቀውን የሂሳብ ዘመን የሀብትና ዕዳ መግለጫ እንዲሁም የገቢና ሂሳብ መግለጫ ኦዲት አድርገናል። የማህበሩ የስራ አመራርና የኦዲተሮች ኃላፊነት የሂሳብ መግለጫዎችን አጠቃላይ ተቀባይነት ያላቸውን ሂሳብ አያያዝ ደረጃዎችን ተከትሎ የማዘጋጀት ከስጠት የጸዱ ሂሳብ መግለጫዎች ለማዘጋጀት የሚያስችል ተገቢ የውስጥ ቁጥር ስርዓት የመዘርጋት ኃላፊነት የማህበሩ የስራ አመራር ሲሆን የእኛ የኦዲተሮች ኃላፊነት ደግሞ በምርመራችን ላይ በመመርኮዝ በቀረቡት ሂሳብ መግለጫዎች ላይ ከማንኛውም ተጽዕኖ ነጻ የሆነ አስተያየታችን መቅረብ ነው። የሂሳብ ምርመራውን ያከናወን ነው ዓለም አቀፍ የሂሳብ ምርመራ ደረጃዎችን መሰረት በማድረግ ነው። እነዚሁም ደረጃዎች ስራችን መግለጫዎቹ ጎላ ካሉ ግድፈቶች ነጻ ለመሆናቸው በቂ ዋስትና በሚሰጥ መልኩ ማቀድና መስራት እንዳለብን ያስገድዳሉ። ምርመራችን የሂሳብ መግለጫዎች ውስጥ ለተካተቱት አሃዞችና ማብራሪያዎች ተገቢ መረጃዎች በናሙና ማጣራትን ያካትታል። ከዚህም ሌላ ምርመራው የስራ አመራሩ የሂሳብ መግለጫዎችን ለማዘጋጀት የተጠቀመባቸውን ሂሳብ መመሪያዎችን፣ ስሌቶችን እንዲሁም በአጠቃላይ የሂሳብ መግለጫዎችን አቀራረብ መገምገምን ይጨምራል። ከዚህም በተጨማሪ መንግስታዊ ያልሆኑ ድርጅቶች ስለሚተዳደሩበት በመንግስት የወጡ መመሪያዎች መከበራቸውንም አጣርተናል። በመሆኑ የሂሳብ ምርመራችን ለምንሰጠው አስተያየት በቂ መነሻ ይሆናል ብለን እናምናለን። አጠቃላይ አስተያየታችን፣ በእኛ አስተያየት ከዚህ ከሪፖርቱ ጋር ተያይዘው የቀረቡት የሂሳብ መግለጫዎች ከማህበራቸው ጋር ሲታዩ የማህበሩ ሰኔ 30 2012 የነበረውን ሀብትና ዕዳ እንዲሁም በአመት ውስጥ ያገኘውን ገቢ የወጣውን ወጪ በትክክል የሚያሳይ ሆኖ አግኝተናቸዋል። ለዚህ ሂሳቡ ምንም ችግር የለበትም። የማህበሩ ሀብትና ዕዳ በተመለከተ ማህበሩ ሰኔ 30 2012 በብሔራዊ ባንክ የነበረው ገንዘብ 66,927 ነበረ።
እንዲሁም በኢትዮጵያ ንግድ ባንክ 1 ሚሊዮን 20 ሺህ 368 ነበር። አጠቃላይ ማህበሩ የነበረው ገንዘብ 1 ሚሊዮን 87 ሺህ 204.06 ሳንቲም ነበር። ተካፋይ ደግሞ መመለከት የሰኔ ደሞዝ ራክ ብር አልተከፈለ 8440 ነበር። በመንግስት መመሪያ መሰረት ሰኔ 30 የተከፈለው እስከ ሐምሌ 30 ቆይቶ ነው የሚከፈለው። ዛሬ ሐምሌ 16 ስለሆነ የመክፈያ ጊዜ አለ። በዚህ መሰረት አጠቃላይ ማህበሩ የነበረው የሰጣ ሀብት 1 ሚሊዮን 78 ሺህ 850.06 ነበር። የአመቱ ገቢና ወጪ በተመለከተ ገቢው አጠቃላይ የአመቱ ገቢ 2 ሚሊዮን 556 ሺህ 879 ነበር። ይህም በዝርዝር ሲታይ ህጋዊና ሰላማዊ ከሆኑ ጽዋ ማህበር አባላት የተገኘ 90,110.50፣ ከልዩ ልዩ ስጦታዎችና ከስልት የተገኘ 563,113 ብር፣ ከበጎ ፈቃደኞች ድጋፍና ከሙዳየ መጽዋት 1,368,692.68፣ ከጥምቀት የተገኘ 205,950፣ ለሚዲያ አገልግሎት የተገኘ 106,874፣ ከቋሚ አባላት የተሰበሰበ 174,853፣ ከመንፈሳዊ ጉዞ የተገኘ 47,081፣ አጠቃላይ ጠቅላላው የአመቱ ገቢ 2,569,000 ነበረ። የአመታዊ ገቢ ብለን እኛ ምን ይዘው ካለፈው አመት የዞሩን አያካትትም፣ መጨረሻ ላይ እናየዋለን። ወጪዎችን በተመለከተ የፕሮግራም ወጪዎች ማለትም የማህበሩን አለማልፈጽም የሚወጡት ለደሞዝ የተከፈለ 780,089፣ ለመኪና ጥገና ናዳጅ 48,713.14፣ ለወሊድ አገልግሎት 9,778፣ ለማህበሩ ምስረታ በዓል 17,307፣ ለስብከተ ወንጌል ወጪ 49,425፣ ለህትመትና ለሚዲያ አገልግሎት 425,367፣ ለገጠር ቤተክርስቲያናት ንዋየ ቅድሳት 19,099፣ ለዝክርና ልዩ ልዩ በዓል ዝግጅት 34,665፣ በኮሌጅ ለሚማሩ ተማሪዎች ክፍያ 51,550፣ ለትምህርትና ስልጠና አገልግሎት 1,319.37፣ በአጠቃላይ ለማህበሩ ስራ ማስፈጸም ያወጣው 1,438,207.99 ነበር። ይሄም ከጠቅላላ ወጩ 84% ይሸፍናል። የአስተዳደር ወጪዎችን በተመለከተ ለደሞዝ የተከፈለ 128,610፣ ለጥገናና አድሳት 3,000፣ ለጥበቃዎች ደንብ ልብስ 12,606.65፣ ለትራንስፖርት 1,334.50፣ ለውሃ ለመብራትና ለስልክ ለፖስታ 25,070.98፣ ለቢሮ መገልገያ እቃዎች 13,707.94፣ ለልዩ ልዩ ወጪዎች 3,028.64፣ ለባንክ አገልግሎት 96፣ ለአካባቢ ልማትና ለቢሮ 11,876፣ ለመስተንግዶ 65፣ ለልዩ ልዩ ጥቅማጥሞች 64,205.17፣ ለአበል 18,950፣ አጠቃላይ ለአስተዳደር ወጪዎች የወጣው 281,704 ነበር። ይህም አጠቃላይ ወጪ ሲደመር የአስተዳደርና ያለማስተዳደር 1,720,021.63 ነበር። ይህም ከአመቱ ገቢ ላይ ወጪው ሲቀነስ የዚህ አመቱ ብቻ ከውጭ ቀሪ 836,857.55 ነበረ። ካለፈው አመት የዞረ 241,996.51 ስለነበረ ወደ 2013 የዞረው አጠቃላይ ከወጪ ቀሪ 1,078,854.69 ነው። መንግስት ያዘው 80% ለዓላማ 20% ለአስተዳደር የሚል ነበረ። ስለዚህ ማህበሩ አፈጻጸሙ ከሚጠበቀው በላይ ሳወ ላይ ምንም ችግር አላጋጠመንም። በዝርዝር አጣተነዋል። ሪፖርቴን ጨርሻለሁ። አመሰግናለሁ ስላደመጣችሁኝ። እቅድና በጀት የ2013ን ወይዘሮ አለም ፀሐይ ዘውዱ የቦርዱ ጸሐፊ አሁን ያቀርቡልናል። የሃይማኖት እውቀት ማስፋፊያ ማህበር የ2013 ዓመተ ምህረት እቅድና በጀት መግለጫ የሚለውን አቀርባለሁ። እሺ፣ የእቅድ ዝርዝር ይላል። የአመት እቅድ፣ የሩብ አመት እቅድ መግለጫ፣ የገቢ ዝርዝር፣ አንደኛ ከቋሚ
ከክብርና ከእድሜ ልክ አባላት የሚገኝ ገቢ የአመት እቅድ 180,000 የሩብ አመት እቅድ 45,000 ሁለት ከበጎ ፈቃደኞች ድጋፍና ከሙዳይ ምጽዋት የአመት እቅድ 1 ሚሊዮን ብር የሩብ አመት እቅድ 250,000 ሶስት ከቀደርና ከቀንድል ተጠማቂዎች የአመት እቅድ 240,000 የሩብ አመት እቅድ 60,000 አራት ህጋዊና ሰላማዊ ከሆኑ የጽዋ ማህበር አባላት የአመት እቅድ 80,000 የሩብ አመት እቅድ 20,000 አምስት ከመንፈሳዊ ጉዞ የፍቅር ስጦታ የአመት እቅድ 48,000 የሩብ አመት እቅድ 12,000 ስድስት ለሚዲያ አገልግሎት ከሚገኝ ድጋፍ የአመት እቅድ 120,000 የሩብ አመት እቅድ 30,000 ሰባት ከልዩ ልዩ የበጎ አድራጎት ስጦታና ከስዕለት የአመት እቅድ 500,000 የሩብ አመት እቅድ 125,000 ጠቅላላ የገቢ ድምር የአመት እቅድ 2,168,000 የሩብ አመት እቅድ 542,000 የበጀት መጠባበቂያ 5% የአመት እቅድ 108,040 የሩብ አመት እቅድ 27,100 ጠቅላላ የገቢ ድምር 2,276,400 ብር የሩብ አመት እቅድ 569,100 ይሆናል። ጠቅላላ የውጭ ድምር 2,276,400 የአመት እቅድ ሲሆን የሩብ አመት እቅድ 569,100 ይሆናል። ስላዳመጣችሁኝ አመሰግናለሁ። በዚህ ሪፖርት ላይ ቅሬታ የሌለው ሰው ካለ እቅድና በጀቱንም ሪፖርቱንም የውጭ ኦዲተሩንም ተቀብለናል እምትሉ እጃችሁን በድግ አድርጉት፣ ከፍ አድርጉት ሁላችሁ። ማንም ፈቃደኛ ነው? እዚህ ቅሬታ ያለው የለም? ሙሉ በሙሉ ሪፖርቱን ተቀብላችሁታል? እናመሰግናለን። በጭብጨባና በልልታ አጽድቁልን። እግዚአብሔር ይስጥልን። እናመሰግናለን። ስለ ዓለሙ በአጠቃላይ ሚዲያ አጭር ነች፣ እሷን ያቀርብልን። እስካሁን በሞባይል ተጠቅመው የተከታተሉን ሰዎች 2,499,813 ናቸው። በቪዲዮ ግን እስካሁን የለቀቅናቸው ቪዲዮዎች በሰብስክራይበር የታዩት 862,864 ነው። ይህም 26.5 ነው። ኖቲፊኬሽን ወይንም የምናሰራጨውን ዩቲዩብ በቴሌግራም ሼር እናደርጋለን። በዋትስአፕ ቀደም የተከስኳቸው ሶሻል ሚዲያ ላይ ስለምንለቃቸው ያን ተመልክቶ የሚከታተልን ሰው ወደ 102936 አለ። እስካሁን ይሄን በፐርሰንት 3.12 ነው ማለት ነው። ሌላው አሁን በቅርብ የጀመርነው አለ። ምናልባት ከዩቲዩብ ጋር ኦሬዲ ፓርትነሩን ጀምረን ፔመንት እየተከፈለን ስለሆነ አድቨርታይዚንግ ራሱ ዩቲዩብ እንዲያደርግ ስፖንሰር እንዲያደርግ በየወሩ ምን ከፍላት $5 አላችሁ እሱን ተጠቅመን ብሮድካስት ዩቲዩብ እያደረገልን ነው ማለት ነው። ይሄንን ካልን የት ሀገሮች ላይ ምን ያክል ደረጃ ደርሰናል የሚለውን سنመለከት እስካሁን ወደ 88 ሀገሮች ላይ መድረስ ይችላል። በዩቲዩብም ሆነ በሚዲያው እንግዲህ በተለያየ ነገር በመከታተል ደግሞ ከመስከረም እስከ ዛሬው ቀን ድረስ በኒ በኩል ገንዘብ ለከው ለየቤተክርስቲያኑ የደረሰው ቀደም ያው ተጠቅሷል። እስካሁን የደረስንባቸው 45 ሀገረ ስብከቶች ናቸው። በዚህ ሀገረ ስብከት ስር ደግሞ የሚገኙት አጥቢያ ቤተክርስቲያንና ገዳማት ደግሞ 170 ናቸው። በእነዚህ ለ170 እንግዲህ 30 ኩንታልም 50 ኩንታልም 25 ኩንታልም ያደረስናቸው እስከ ዋልድባ ድረስ በመላው ኢትዮጵያ ውስጥ ነው። ያልደረስንበት የለም። በሰሜንም በደቡብም በምዕራብም በመስራቅም በሁሉም ቦታ እስከ ጋምቤላም ደርሰናል። ያልደረስንበት የለም። በእነዚህ ሀገረ ስብከት ውስጥ እንግዲህ እስካሁን ድረስ ለቤተ ክርስቲያና ለገዳማቱ ብቻ የተሰጠው ነው። ይሄ 9,813,056 ብር ከ87 ሳንቲም የተሰጠው ማለት ነው። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ትብብሮ ከልብ እናመሰግናለን።
ያዕቆብ ምዕራፍ 2 ቁጥር 14።